ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? እለታዊ የሸገር ታይምስ የመረጃ ቅኝታችን ተጀምሯል። በእለቱ የመረጃ ቅኝታችን የምንመለከተው ጉዳይ ከትላንት አመሻሽ ጀምሮ በርካታ ኢትዮጵያውያን እያወዛገበ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ወደ ትግራይ ክልል እንደገባ ከዚህ ባለፈም ባለበት ንጻ ወጣቸውን የተወረሩ አካባቢዎችን አጽንቶ እንዲቆም መታዘዙን ተከትሎ የተነሱ ሐሳቦችን እንቃኛለን። የኢትዮጵያ ጦር ስለምን ወደ መቀለ አልገባ? አንዳንድ ባለስልጣናት እንደገለጹት ህዋት ዳግም የኢትዮጵያ ስጋት ወደማይሆንበት ደረጃ መድረሱን ማረጋገጥ ያስፈልጋል። ለዚህ ደግሞ ምንም እንኳን የገቡበት ባንገባም ወሳኝ ቦታዎች ድረስ ደርሰን ማረጋገጥ ይገባል የሚለውን አቋም ስለምን መሽራ አስፈልገኝ የሚለው ጉዳይ በርካቶችን እያነጋገረ ነው። ነገር ግን መንግስት የኢትዮጵያ ሀገር መከላከያ ሰራዊት ወደ ትግራይ ክልል ዘልቆ እንዳይገባ ምክንያት ከሆኑት ጉዳዮች ባሻገር የተደበቁት ምስጢሮች ምንድናቸው? በተከታዩ የመረጃ ቅኝታችን ለመዳሰስ እንሞክራለን። እንደተለመደው የዞትራ ክብረታ ግብዣችን እንድታደምጡን ሸገር ታይምስን ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ አብሮነታችሁን እንድታጠናክሩ ነው። ወደ ጉዳያችን አመራን። የኢትዮጵያ ሀገር መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ ከተወሰነው አስደንጋጭ ውሳኔ ጀርባ የኢትዮጵያ ሀገር መከላከያ ሰራዊትና ከጎን የተሰለፉ ኢትዮጵያን ለማዳን እየተዋደቁ የሚገኙ የጥምር ጦር ኃይሎች ወደ ትግራይ ክልል በተለይም ወደ መቀለ ዘልቆ እንዳይገባ ለጊዜያዊነት መታገዱ ለሁለት የተከፈለ መንታ ስሜትን ፈጥሯል። በአንድ በኩል ጦር ሰራዊቱ መቀለ መግባት አለበት፣ የግዴታ ወረራ የፈጸመው ኃይል መቀጣት ይኖርበታል የሚል ሲሆን፣ በሌላ በኩል የተሰለፉ ወገኖች ደግሞ መንግስት ያቀረባቸውን ቅድመ ሁኔታዎች በመደገፍ ሰራዊቱን ዳግም ክደት እንዳይፈጸምበት እንደዚሁም ዓለም አቀፉ ማህበረሰብ የሐሰት ወንጀላዎችን እንዳያጎርፍ በሚል መነሻ ምክንያቶች ነው። ነገር ግን መንግስት የሀገር መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ ለመወሰን ምክንያት ናቸው ካላቸው ጉዳዮች ባሻገር የሚቀመጡ ወሳኝ ነጥቦችን እንደሚከተሉ እናገራቸዋለን። አንደኛው ቀደም ባለው ጊዜ በነበረው ትግራይ ክልልን ነጻ እናወጣለን፣ አሸባሪ ህዋትን እንደመሰሳለን በሚል ዘመቻ የህዋት ታጣቂ በሙሉ ትጥቁን ፈቶ ሲፈልግ ሲቪል ሲያሻው ደግሞ ወታደር የሆነ ምን ያክል ችግር ሲፈጠር እንደነበረ ማስታወስ ግድ ይላል የሚል ነው። ሁለተኛው መንግስት ትግራይ ክልል ውስጥ ቢገባ መሰረተ ልማቶችን በተለይም የቴሌ፣ የመብራት፣ የውሃ እንደዚሁም የባንክና ሌሎች መሰረታዊ ፍላጎቶችን ከእርዳታ ጭምር ማሟላት ወይንም የማሟላት ግዴታ አለበት የሚል መሰረታዊ ነጥብ ሊነሳ ይገባል የሚለው ነው። ከዚህ ቀደም መንግስት ትግራይ ክልል በቆየባቸው 8 ወራት 100 ቢሊዮን ብር በትግራይ ክልል እርዳታ ለማቅረብ መሰረታዊ የልማት አውታሮችን ለመጠጋገን ፈሰስ አድርጊያለሁ ማለቱ የሚዘነጋ አይደለም። አሁን ባለው የተዳከመ የመንግስት በጀት ለአመታት የተዳከመውን ክልል መልሶ መገንባት እንደማይቻል መታወቅ አለበት። ትግራይ ክልል ሲገባ ከህዋት ጋር መታኮስ ብቻ ሳይሆን ኃላፊነት እንዳለበት መንግስት የትግራይ ክልልንም መልሶ የማቋቋም የመገንባት በመቶ ቢሊዮኖች የሚቆጠሩ የሀገሪቷን ጥሪት ማፍሰስ እንደሚኖርበት ማስታወስ ይገባል በሚል በርካቶች መከራከሪያ ሐሳብ ያነሳሉ። ይህ መልሶ የማቋቋም ስራ ደግሞ ህዋት ከነወራሪ ኃይሉ ትጥቅ ፈቶ እሺ ካለ አለያም ከተደመሰሰ ነው። ካልሆነ ግን በአንድ በኩል ተኩስ፣ በአንድ በኩል መልሶ ግንባታ የማይታሰብና በየትኛውም ሀገር ተደርጎ የማይታወቅ ሂደት ነው ብለውታል። በሌላ በኩል ትግራይ ክልል ውስጥ የኢትዮጵያ ሀገር መከላከያ ሰራዊት አለያም ጥምር ጦር ገብቶ ይህንን ማሟላት ካቃተው ህዝብ እንደ ህዝብ እየወጋው አሁንም ክሱ፣ ወቀሳውና ዓለም አቀፋዊ ጫናው የሚቀር አይደለም። በኢትዮጵያ ላይ ዓለም አቀፍ ጫና እየፈጠሩ ያሉት ከህዋት ተፈጥሯዊ ሴራ ጋር ተዳምሮ ኢትዮጵያን ወደ ከፍ አደጋ ሊያሸጋግር እንደሚችልም ያሰጋል ባይ ናቸው። ከዚህ ውጪ አሁን ሰራዊቱ የሚገኘው በደጀን ህዝብ መካከል ነው። ከፊቱ ጠላት ቢኖርም ከኋላውና ከጎኑ በህዋት የተማረረ የማይሰለች ደጀን ህዝብ አለ። ሌላው በማንኛውም ሰዓት በተፈለገ ቦታ እርምጃ መውሰድ የሚችል ህዝባዊ ጦር ነው የኢትዮጵያ ሀገር መከላከያ ሰራዊት። ከዚህ ባለፈ ቴክኖሎጂንም ያጣመረ ድሮንን የመሰሉ ዘመናዊ የጦር መሳሪያዎችን የታጠቀ የኢትዮጵያ ሀገር መከላከያ ሰራዊት የኢትዮጵያን ህልውና ለማስጠበቅ የግዴታ ወደ መቀለና ሌሎች የትግራይ ክልል ቦታዎች ዘልቆ መግባት ካለበት መግባት አያቅተውም ባይ ናቸው። በሌላ በኩል መንግስት ወደ ትግራይ ክልል ቢገባና አስፈላጊን እርምጃ መውሰድ የመፈለግ አቅም እንኳን ቢኖረው አሁን ካለው ዓለም አቀፋዊ ጫና አንጻር ግስጋሴን ገትቻለ መባሉ ለዲፕሎማሲ እንደዚሁም ለሌሎች የዓለም አቀፍ ፖለቲካ አካሄዶች ትክክል አለያም የሚያስኬድ መሆኑን በርካታ ወገኖች እየገለጹ ይገኛል። በተለይ ህዋትን ካልመረዳት በዘመናት በተገነባው ሰላማዊ ወይንም የሲቪል አኗኗር ዘይቤ ሳቢያ ከጦር መሳሪያና ከእንደዚህ አይነት ድንገተኛ ወረራዎች እርቆ በመኖሩ ምክንያት ጉዳት የደረሰበት የአማራ ክልል የወሎ እንደዚሁም የሸዋ ጥቂት ክፍል በሚሊዮኖች ተደራጅተው ከትግራይ ክልል የሚመጣን ወራሪ ኃይል መመከት ብቻ ሳይሆን ዳግም እንዳይነሳ የሚያደርግ ዝግጅት፣ አደረጃጀትና ቁርጠኝነት እንዲፈጥሩ የሚያስችል ውሳኔም እንደሆነ ሊታሰብበት ይገባል የሚሉ ተከራካሪዎችን ብቅ ብለዋል። ከዚያ ውጪ የኢትዮጵያ ሀገር መከላከያ ሰራዊትና ሌሎች ጥምር ጦር አባላት ከውራት እልህ አስጨራሽ ውጊያ በኋላ እረፍት እንዲያገኙ የተፈጠረውን ስነልቦናዊ ቀውስ ማከም ስለሚገባ፣ ከዚህ ውጪም የወደሙት መሰረታዊ የልማት አውታሮችን መልሶ ለመጠገን በህዝብና መንግስት መካከል ላለፉት ጥቂት ዓመታት የተጀመሩ መናበቦችን ለማጠ
ማጠናከር የሚያስችል የተጠናበት ውሳኔ እንደሆነ ነው እየተገለጸ የሚገኘው። ነገር ግን ውሳኔውን የሚቃወሙ ሰዎች ተከታዮችን መሰረታዊ ነጥቦች አነሳሉ። ከወረራ ነጻ ባሉት የራያና የጎንደር አካባቢዎችስ መሰለ በቀል እርምጃዎች ላለመፈጸማቸው በምን ያክል መጠን እርግጠኛ መሆን ይቻላል የሚላለው። ስራይቱ ባለፉት ወራት እንደታየው ስልታዊ መፈክፈግ በሚል ወደ ኋላ ላለመመለሱ ምን ያክልስ መጠን ማረጋገጫ አለ የሚላለው። ህዋት በድጋሚ ህዝብን ከባለፈው የበለጠ ቢያደራጅ ይህንን የመደራጀት ሂደት የማምከን የሚቻልበት ድሮንና ሳተላይትን የመሰለ በቂ የቴክኖሎጂ መሳሪያ በኢትዮጵያ በኩል አለ ወይ የሚለው ነው። ካለስ እነዚህን የቴክኖሎጂ መሳሪያዎች ተጠቅመው ህዋት የሚያካሄደውን መልሶ የማደራጀት ሂደት የማምከኑ ቁርጠኝነትስ በምን ያክል ደረጃ ነው የሚለውም መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ በሚቃወሙ ሰዎች መካከል የሚነሳ ሐሳብ ነው። ህዋት በድጋሜ ይህንን ሁሉ ውጥንቅጥ ከፈጠረ በኋላ በቀጣይ ተጠያቂነቱ በምን ያክል መጠን በህግም በሞራልም ሆነ በወታደራዊ አካሄዶች ሊፈታ ይችላል የሚለው ነው። ይህንን ሁሉ ውጥንቅጥ የፈጠሩ ቁልፍ የወያኔ ፖለቲካና ወታደራዊ አመራሮች በህይወት ካሉ እንዴት ዝም ተብሎ ይቀመጣል የሚለውም ሌላኛው ጥያቄ ሆኖባቸዋል። ከፍተኛ ዘረፋ የፈጸመው ህዋትና ጀሌው የዘረፈው ንብረት ካልመለሰ በአንድ በኩል የተዘረፈው ህዝብ በደህንነት እንዲቆረቁዝ፣ በሌላ በኩል ደግሞ ወንበሬዎች ወይ የዘረፉትን እንዲመለሱ አለያም ተጠያቂ የሚሆኑበት መንገድ ካልተሰራ ህዝብን እንዳያስቀይም በሚል ሊታሰብበት ይገባል በሚል ነው ሀሳባቸውን እየሰነዘሩ የሚገኙት። እኛም ጉዳዩን በዚህ መልኩ ተመለከትነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ሌሎች የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ እንድትሰሙን በአክብሮት ጋበዝን። ያሳ